በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን የመመለስ ስራ በውጭ ጉዳይ ሚኒስቴር አስተባባሪነት የተለያዩ ባለድርሻ አካላትን አካቶ የተቋቋመው ብሔራዊ ኮሚቴ የተለያዩ ዝግጅቶችን አድርጎ ባለፈው ረቡዕ ዜጎችን መመለስ መጀመሩ ይታወሳል። ዛሬም በሪያድና ጅዳ የሚገኙ ሴቶችና ህጻናትን ጨምሮ 1831 ዜጎች ከሪያድና ጅዳ ወደ አገራቸው ተመልሰዋል። ወደ አገራቸው የተመለሱ ኢትዮጵያውያን ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖን ጨምሮ ከፍተኛ የመንግስት ስራ ኃላፊዎች አቀባበል አድርገውላቸዋል። የስራና ክህሎት ሚኒስቴርም ዛሬ አሁን እኛ እዚህ እየተነጋገርን እያለን ከስቴክሆልደሮች ጋር ስብሰባ እያደረጉ ነው። ስልጠናና ማቋቋምና መልሶ ደግሞ በተለይ ስምምነት ካለን ሀገሮች ጋር መልሶ በስርዓቱን በጠበቀና ህጉን በጠበቀ መንገድ ተመልሰው የሚሰማሩበት አገር ውስጥ ስራ የሚያገኙበት የሚቋቋሙበት ላይ ሁሉም ባለድርሻ አካላት በደንብ ተዘጋጅተው እየሰሩበት ያለበት ሁኔታ ነው ያለው። ወደ አገር ቤት ተመልሰው መጠለያ ጣቢያ የሚገኙ ኢትዮጵያውያንም ወደ ክልሎቻቸው እየተመለሱ እንደሆነ የተናገሩት ሚኒስትር ዴኤታዋ ከስደት ተመላሾችን ለመቀበል ክልሎች በቂ ዝግጅት እያደረጉ መሆኑንም ጠቁመዋል። ወደ መጠለያ ጣቢያ ያረፉት የከትላንት ወዲያዎቹ ትላንትናና ዛሬ ጠዋት ወደ የመጡበት ክልል ቅብብሎች ስራ እየተሰራ እየተመለሱ ነው ያሉት። የዛሬዎቹ ደግሞ እንዲሁ ያርፉና በነገው ዕለት ወደ የመጡበት ክልል የሚመለሱበት አግባብ አለ። በዚህ አኳኋን ክልሎችን በደንብ እየተዘጋጁ ነው ያሉት። በተለይ የደቡብ ክልል 3 መጠለያ ጣቢያዎችን አዘጋጅቶ ተወካያቸውም እዚህ አብሮን አለ። ከስደት ተመላሽ ኢትዮጵያውያንም በስደት ያሳለፉት ጊዜ አስከፊ እንደሆነ ገልጸው ወደ ሀገራቸው በመመለሳቸው ደስታ እንደተሰማቸው ተናግረዋል። በሳውዲ አረቢያ በአስከፊ ሁኔታ ውስጥ የሚገኙ ዜጎች በርካታ እንደመሆናቸው መንግስት ዜጎቹን ለመመለስ ትኩረት ሰጥቶ መስራት አለበትም ይላሉ። አሁን በመምጣታችን እኛ ደስ ብሎናል፣ ግን ደግሞ የሚያሳለፍነው ስቃይ በጣም ተወርቶ የማይዘለቅ ነገር ነው። በዛ ላይ እኛ ያሳለፍነው አሳልፈናል። አልሐምዱላ ዛሬ መጥተናል። ለወገኖቻችን እዛ ላሉት መንግስት ተሎ እንዲደርስላቸው። በጣም ስቃይ ላይ ነው ያሉት። ወንዶች ምግብ ራሱ አይሰጡም፣ ራብ እየሞቱ ነው ያሉት። ሀገራችን ስላበቃን በጣም ደስ ብሎናል። ግን ደግሞ ወንድሞቻችን ከኛ ይበልጥ ነው የሚሰቃዩት። አንዲት ኩብስ ነው የሚሰጡት የሚበሉት ማለት ነው። እና ለእነሱ ፈጠ በቃ ጩሁላቸው ለወንድሞቻችን ነው። እኔ አሁን በእስር ቤት ማለት ነው፣ ልጄ ሞቶብኛል። ስለዚህ እኔ ሁላቸውን ለመንገር ነው የምፈልገው። ሁሉም ስለተጠቃው በሰንሰለት እግሬን አስረውኝ ወር ከ15 ቀን ምናምን ልጄ እዛ ስንከራተት ወይ ቀብር አላገኘ ወይ ተደፈን አላልኩኝ፣ ዝም ብዬ አንጀቴን ውጭ ተቀምጫለሁ እላለሁ። ግን ለኢትዮጵያ ሕዝብ የሰው አገር መጥፎ እንደመሆኑ አስረዳቸዋለሁኝ። የውጭ ጉዳይ ሚኒስቴር ዜጎቹን ከሳውዲ አረቢያ የማምጣት እቅዱን በተያዘለት የጊዜ ገደብ እንደሚያከናውን አስታውቋል። መንግስት ስደተኛና በችግር ውስጥ ያሉ ዜጎቹን መመለሱን የሚያደንቁ አካላት ከስደት ተመላሾችን በዘላቂነት የማቋቋም ስራው ትኩረት የሚፈልግ መሆኑን በማንሳት መንግስት በዚህ ረገድ መዋቅሮቹን ውጤታማ እንዲያደርግ ይመክራሉ። ይህ ካልሆነ ግን ዜጎች ለተደጋጋሚ ስደት እንደሚዳረጉም ነው የሚያነሱት።